ለመደው የሚዲያ ላይ የሰላምታ አሰጣጤ السلام عليكم ورحمة الله وبركاته لالو يا الله سلام ازنتنا بركته لهلاچوم يهون مالتنو بمجمريا يهنن كبر لسطون يا زيح بروجرام ازجاجوچنا يا زيح گوداي بملكتاچو اكالوش بمولو مسغاناين يسطو نغرغن امباسادرنت ب ለኢትዮጵያ በተለይ በመንሰራው ስራ አምባሳደርነት ማንንም ሊሰጠን አይችልም ሁላችንም በተፈጥሮ ኢትዮጵያዊ ስንሆን የኢትዮጵያ አምባሳደሮች ነን ወደ ሐሳቤ ስገባ በብዙ ጊዜ አሁን የተነገሩት ነገሮች በሙሉ እንዳሉ ሆነው እኛ እዚህ አካባቢ ላይ የለመድነው ሰዎች ብዙ ጊዜ ስለዚህ ጉዳይ ምናወራ ሰዎች ምናምን ሁሉም ሰው የሚያቅ ነው የሚመስለን ስለዚህ ከዛ አይነቱ ሳቤ ትንሽ ወጣ እንድንልና ጎን ላይ ጎረቤታችንን ቤተሰቦቻችንን ምናምን በዚህ ጉዳይ ላይ ምን ያቃሉ ብለን ሁላችንም እንፈትን እላለሁኝ እኔ ቀደም ዶክተር አረጋዊ በርሄ ፈራ ያረጉት የሃይማኖት ጉዳይ ስለውሃ ብለው እዛ ላይ ደፈር አርጌ የሃይማኖት ጉዳይ ላይ ተማሪ ስለሆንኩኝ القران لاي الله سبحانه وتعالى من الهلال وجعلنا من الماء كل شيء حي افلا تعقلون يا نغروچن ሁሉ ህይወት የፈጠርነውና ነገሮች በሙሉ ህይወት እንዲኖርባቸውና ህይወት እንዲዘሩ ያደረግነው በውሃ መሆኑን ትረሳላችሁ እንዴ አታስቡምን ይላል القرانው ስለዚህ አይፍሩ በተለይ ከእስልምናው አንግል ማለት ነው ስለዚህ ይህንን ጉዳይ ቀለል አድርገን አንያዘው ቀደም እንዳልኩት ለምሳሌ በጣም ሀብታም የሆኑ ሰዎች ኬክ የሚበሉ ምናምን ሁልጊዜ ሰዎች የተራቡ ሰዎችን ሳይው ምን ነው ተረበው ነው ሰልፍ ወጡት ሲባሉ ኬክ ለምን አይበሉም እንዳሉት አይነት በህዳሴ ግድብ በውሃ ጉዳይ ምናምን ላይ በጣም ስላወራን የተወሰኑ ሰዎች ሁሉም ሰው የሚያቅ ነው የሚመስለን ግን አይደለም አንዳንዴ እኔ ራይድ ተሳፍሬ ያው የህዳሴ ግድብ ጉዳይ ነውና ሁሌ ማስበው አንተ ልጅ ህዳሴ ግድብ ይባል ታቃለህ ለዋለው ሹፌሩን አው ይለኛል ትንሽ ሰምቻለሁ የት ነው የተሰራው ስለው እኔ እንጃ ጎጃም ነው ይለኛል እና በዚህ ደረጃ ትንሽ ወረድ ይያልን ሰዎችን በደንብ ማስተማር ማሳወቅ ወሳኝ ነው ምክንያቱም ግብጾቹ እኛን ያነሳሱን ገና ሲተዋወቁን የኢብነ ኒል ይላሉ እኔ የናይል ልጅ ነን ይላሉ ኦኬ ስለዚህ ናይል ብለው ግብጽን ከናይል ጋር ያይዘው ጉግል ስትገቡ ናይል ስትሉ ኢጅፕት እንዲል አድርገዋል በደንብ ሰርተውበት ማለት ነው እኔ አንዳንዴ ዶክተር ጋር ምን ጋር አሜሪካ ውስጥ እንኳን ትልልቅ ሰዎች ጋር ገብቼ በትንሽ ነገር ስናወራ ስለ አባይ ከተነሳ ናይል ካልኩኝ ቶሎ ብለው ኢጅፕት ነህ ወይ ነው የሚሉኝ አይደለሁም አይ ኢትዮጵያ ነው መነሻውም ኢትዮጵያ ነው ስላቸው እንደ አዲስ ነው የሚሰሙኝ እኔ በማስተምርበት ወቅት ወይም በሚዲያችን ላይ ቀርባ አንድ አውስትራሊያ ሴት ልጄ ያባይ መነሻ ኢትዮጵያ ነው የናይል መነሻ ኢትዮጵያ ነው ብሎ ስለጻፈ ኤክስ አርጋዋለች ብላኛለች አውስትራሊያ ውስጥ እንግዲህ መምህር ነው ኤክስ ያደረገችው እና አይታሰብም ማለት ነው ኢትዮጵያ እንደዚህ ደሃ ምናምን ሆና ውሃ አላት አይባልም ስለዚህ ያንን ታሪክ መለወጥ ግድ ይለናል በዛ ውሃ ምክንያት ነው አሁንም የባህር በር እንድናጣ አይተደረግነው ስለዚህ አሁን የባህር በሩም የሚለው ተያያዥነቱ በጣም ደስ ብሎኛል የከርሰ ምድሩም ተካቶ በጣም በሰፊው ብዙ ነገር መሰራት አለበት ብዬ አምናለሁኝ ለዛም ነው እኛ እነሱ የአባይ ልጆች ነን ብለው ከተነሱ አባይ ደግሞ መነሻው ከኛ ከሆነ እኛ የአባይ ንጉሶች መባል አያንሰንም ለዛም ነው ሚዲያችንን ኪንግስ ኦፍ አባይ ብለን የተነሳ ነው እኛ የአባይ ንጉሶች ነን السلام عليكم